ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። አሁን ደግሞ ቀሪውን መሃል ላይ ኮሬክሽን ያልኳችሁና አንዳንድ መሃል ላይ የረሳኋቸው ፊደሎች አሉ። እነሱን አቅርብላችኋለሁ። በሁለቱም ይቻላል፣ እንደ አማራጭ ነው፣ እንደ ሁኔታው ነው። ንባብ ስናነብ አንዳንዴ ኖርማል ህጉ አሁን ባልናቸው ራሱ ላይከተሉ ስለሚችሉ አማራጭ አለ ማለት ነው። ኪውኢ ወይም ኬኢ፣ ቁ ኪውዩ ወይም ኬዩ፣ ቂ ኪውአይ ወይም ኬአይ፣ ቃ ኪውኤ ወይም ኬኤ፣ ቄ ኪውኢ ወይም ኬኢ፣ ቅ ኪው ወይም ኬ፣ ቆ ኪውኦ ወይም ኬኦ አማራጭ እንጠቀማለን ማለት ነው። እነዚህ ደግሞ በመሃል ላይ የረሳኋቸው የመሰለኝ ነው። ወ ደብሊው ኢ፣ ው ደብሊው ዩ፣ ይቅርታ ዊ ደብሊው አይ፣ ዋ ደብሊው ኤ፣ ዌ ደብሊው ኢ፣ ው ደብሊው፣ ዎ ደብሊው ኦ፣ ወ ደብሊው ኢ፣ ው ደብሊው ዩ፣ ዊ ደብሊው አይ፣ ዋ ደብሊው ኤ፣ ዌ ደብሊው ኢ፣ ው ደብሊው፣ ዎ ደብሊው ኦ። ዘ ዜድ ኢ፣ ዙ ዜድ ዩ፣ ዜድ ዩ፣ ዚ ዜድ አይ፣ ዛ ዜድ ኤ፣ ዜ ዜድ ኢ፣ ዝ ዜድ፣ ዞ ዜድ ኦ። ዘ ዜድ ኢ፣ ዙ ዜድ ዩ፣ ዚ ዜድ አይ፣ ዛ ዜድ ኤ፣ ዜ ዜድ ኢ፣ ዝ ዜድ፣ ዞ ዜድ ኦ። ዠ ዜድ ኤች ኢ፣ ዡ ዜድ ኤች ዩ፣ ዢ ዜድ ኤች አይ፣ ዣ ዜድ ኤች ኤ፣ ዤ ዜድ ኤች ኢ፣ ዥ ዜድ ኤች፣ ዦ ዜድ ኤች ኦ። ዠ ዜድ ኤች ኢ፣ ዡ ዜድ ኤች ዩ፣ ዢ ዜድ ኤች አይ፣ ዣ ዜድ ኤች ኤ፣ ዤ ዜድ ኤች ኢ፣ ዥ ዜድ ኤች፣ ዦ ዜድ ኤች ኦ። ቨ ቪኢ፣ ቪኢ፣ ቮ ቪዩ፣ ቪ ቪአይ፣ ቫ ቪኤ፣ ቬ ቪኢ፣ ቭ ቪ፣ ቮ ቪኦ። ቨ ቪኢ፣ vu ቪዩ፣ ቪ ቪአይ፣ ቫ ቪኤ፣ ቬ ቪኢ፣ ቭ ቪ፣ ቮ ቪኦ። ይሄ ይመስላል። ባይ እንገናኛለን ቀጣይ ትምህርት